የፌዴራሉ መንግስት ከታጠቁ ኃይላት ጋር ለድርድር መቀመጠው አንድ ቀድመ ሁናቴ ሲሟላ ነው ብሏል በሰላማዊ መንገድ ተነጋግሮ ትጥቁን አስቀምጦ ምርጫ ተወዳድሮ በሐሳብ አሸንፎ እነሱ እዚህ መጥተው እኛ እዛ ብንቀመጥ ምንም ችግር የለብንም። ይዘው የደራደሩ አይሆንም ትናንት አየር ላይ በዋለውና ከትናንት በስቲያ ተካሂዶ በነበረው ከጠቅላይ ሚኒስትር አብይ አህመድ ጋር ከአማራ ክልል የተውጣጡ የማህበረሰብ ክፍሎች ባድርጉት ንግግር ጠቅላዩ በማስረገጥ የተናገሩት ይህንኑ ጉዳይ ነው ከታጣቂዎች ጋር የምንደራደረው መሳሪያ ሲያስቀምጡ ነው ብለዋል ይህንን ጉዳይ ዳነቻ ቻባቤ ጎንደር ላይ ተናግረውታል አቶሽ መልስ አብዲሳ ሰቆጣ ላይ ደግመውታል ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲ አስረግጠው ሰልሰውታል ቀደም ብሎ ከታዋጊ ኃይላት ጋር ድርድር ሲካሄድ የነበረው በውጊያ ላይ እንዳሉ ነው ሁለት ዓመታትን ያህል በትግራይ በተካሄደው ጦርነት የሃዋት ኃይላት መሳሪያ እንዲያስቀምጡ በተደጋጋሚ ከፌዴራሉ መንግስት የቀረበውን ጥሪ ሳይቀበሉ ተቀርተው ጦርነቱ ተፋፍሞ በቀጠለበት ጊዜ ከህዋት ጋር የፌዴራሉ መንግስት የተደራደረው ተነግ ከነትጥቁ በነበረበት ጊዜ ነው በተመሳሳይ መልኩ መንግስት ከዚህ በተጨማሪ ከኦነግሸኔ ኃይላት ጋር ከአንድም ሁለት ጊዜ በታንዛኒያ ድርድር ያደረገው ኦነግሸኔ በትጥቅ ላይ በውጊያ ላይ ባለበት ሁኔታ ነው ከተወሰኑ ጊዜያት ወዲ የጠቅላይ ሚኒስትር አብይ አህመድ የትናንት በስቲያ ምሽቱ ማብራሪያ በተመሳሳይ መልኩ እስከ ጠብ መንጃው ካለ ኃይል ጋር መነጋገር አንችልም ጠብመንጃቹን አስቀምጡና መነጋገር ይቻላል የሚል ነው በአማራ ክልል በመጀመሪያው ምዕራፍ ለስድስት ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ለአራት ተጨማሪ ወራት እንዲራዘም በልትደረግ ማግስት የፌዴራሉ መንግሥት ከፍተኛ አመራሮች በአማራ ክልል 18 ከተሞች ባካሄዷቸው ውይይቶች ላይ በጎንደር መድረክ የተገኙት የአዲስ አበባ ከተማ ከንቲባ ዳነች አበቤ ተመሳሳይ ነገር ሲናገሩ ተሰምተዋል በጊዜው ከስብሰባው ተሳታፊዎች መካከል አንደኛው ሲጠይቁ የዚህ አካባቢ ህዝብ መሳሪያ ባህሉ ነው ትጥቅ መፍታት ማለት ሚስቱን እንደምንጠቅ ነው በመሆኑም መሳሪያውን እንደያዘ ትጥቁን ይዞ መደራደርና መነጋገር የሚቻልበት ሁናቴ አይኖርም ሆይ ሲሉ ጠይቀው ነበረ ከንቲ ባዳነች አበቤ ለዚህ የሰጡት መልስ እጥር ምጥን ያለ ነው አይሆንም ከነ ትጥቅ መደራደር የሚቻልበት ሁናቴ የለም የሚል በሰቆጣ በተካሄደ ህዝባዊ ውይይት ላይ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ሽመልስ አብዲሳም ቢሆኑ ትጥቅ መፍታትን እንደ ድርድር ቅድመ ሁኔታ አስቀምጠው ታይተዋል ይህ በመሆኑም አሁን ባለው ሁናቴ በአዲሱ አካሄድ መሠረት ድርድርና ትጥቅ መፍታት ተያይዘው የሚሄዱ ናቸው ማለት ነው የጠቅላይ ሚኒስትር አብይ አህመድ የትናንት በስቲያው ምሽት ማብራሪያ ይህንኑ የመንግሥታቸውን አዲሱን አቅጣጫና አቋም የሚያንጸባርቅ ነው በሰላማዊ መንገድ ተነጋግሮ ትጥቁን አስቀምጦ ምርጫ ተወዳድሮ በሀሳብ አሸንፎ እነሱ እዚህ መጥተው እኛ እዛ ብንቀመጥ ምንም ችግር የለብንም አዲሱ አቅጣጫና አቋም ሊያስብሎ ያስቻለውም ከዚህ ቀደም መንግስት ከሆነክሸኔ ጋር ከዋትም ጋር ሲደራደር ትጥቅ መፍታትን በቅድመ ሁናቴነት ሳያስቀምጥ እንደዚሁ የተደራደረ መሆኑ ነው ከኦነክሰኔ ጋር ቀጣይ ሌላ ሶስተኛ ዙር ድርድር ይኖራል ተብሎ ቢጠበቅም አሁን ባለው የመንግሥት ትጥቅ ፍቱ አዲስ ቅድመ ሁኔታ የሚሳካ አይመስልም መንግሥት ከኦነክሰኔ ጋር ሶስተኛ ዙር ድርድር ሊያደርግ እንደሚችል ከዚህ ቀደም በጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሌሎች የመንግሥት ሹሞች በኩል ፍንጭ መሰጠቱ ይታወሳል ሆኖም አሁን ባለው አዲሱ ቅድመ ሁናቴ ግን ቀጣይ ሶስተኛ ዙር ድርድር የሚኖር አይመስልም የሚሉ አስተያየቶች አሉ በአማራና ኦሮሚያ ክልል የግጭትና የውጊያው ችግር ጎልቶ ይታያል በአማራ ክልል ያለው ሁናቴ በተለይ መሻሻሎች እየታዩበት መሆኑን የሚያመላክቱ ሁኔታዎች የሉም። ውጊያዎች ከቀላል መሳሪያ እስከ ድሮን ድረስ በአካተተ መንገድ መካሄዳቸውን ቀጥለዋል በአሜሪካና ጋሮቿ በኩል መፍትሄው ድርድር ነው ተነጋገሩ ተወያዩ የሚለው ድምፅ አሁንም ጎልቶ ይሰማል። እስካሁን ባለው ሁናቴ ችግሮቹ በድርድር እንዲፈቱ በመንግስት ላይ ጫና አሳድረዋል ሊባል የሚችል አይደለም ቀጣይ ሀገራዊ ምርጫን ለማካሄድ የሚቀረው አጠቃላይ ጊዜ ሁለት ዓመታት ብቻ ነው ከዚህ በተጨማሪ መንግስት የሀገሪቱን የቆዩ ነባር የፖለቲካ ችግሮችን በውይይት ፈቶ ለአንዲና ለመጨረሻ ጊዜ ልባት ለመስጠት በሚል ሀገራዊ ምክክር ኮሚሽን አቋቁሞ ወደ ስራ ከገባ ቆይቷል በዚህ ሂደት ውስጥ ህገ መንግስቱን ለማሻሻል ጭምር እቅድ የተያዘ መሆኑ ተደጋግሞ ይነገራል ከህገ መንግሥት ማሻሻያ እስከ ብሔራዊ ምርጫ እስከ ሀገራዊ ምክክር ኮሚሽን ድረስ ያሉት የፖለቲካ ፕሮጀክቶች ሰፊ የሆነ ህዝባዊ ተሳትፎ ስለሚጠይቁ የግድ የሀገሪቱ የተሟላ ሰላም ያስፈልጋል በጦርነት ውስጥ ምርጫን ማካሄድ አይቻልምና በጦርነት ውስጥ ህገ መንግሥት ማሻሻልም የማይታሰብ ነው በተመሳሳይ መልኩ በጦርነት ውስጥ ሆኖ ስለ ብሔራዊ ሀገራዊ መግባባት ዜጎች ቁጭ ብለው ሊመክሩ አይቻላቸውም በመሆኑም መንግስት ምርጫው በምጭ ሁለት ዓመታት ውስጥ ከመካሄዱ በፊት በማናቸውም ሁናቴ በአማራና በኦሮሚያ ክልል ያሉትን ችግሮች መቋጨት ግድ ይለዋል ጥያቄው እንዴት ሊቋጭ ይችላል የሚለው ነው እስካሁን ባለው ሁናሴ መንግስት የድርድር ቅድመ ሁኔታዎችን አስቀምጦ በውጊያዎቹ የገፋበት ሆኖ ይታያል በወለጋ የተለያዩ አካባቢዎች በጉጂና በምዕራብ ሸዋ በመከላከያና በኦነግሸኒ ኃይላት መካከል እየተደረገ ያለው ውጊያ እንደቀጠለ ነው በተመሳሳይ መልኩ በአማራ ክልልም እንዲሁ በሜካናይዝድ የውጊያ መሳሪያዎችና በድሮን ኃይል ጭምር የታገዘ ውጊያ ቀጥለዋል አሁን በመንግስት አቅጣጫ ነገሮች ሲታዩ ከምርጫው በፊት የፖለቲካ መደላደሉን ለመፍጠር በአማራም ሆነ በኦሮሚያ ክልሎች ያሉትን ታጣቂዎች ጸጥ ማድረግ አለብኝ የሚል አካሄድ እየተከተለ ነው በሌላ በኩል ደግሞ በመንግስት ባለስልጣናት በተለይ ከሰሞኑ እየተደጋገመ ሲነገር የሚሰማው የመንግስት በሮች ለድርድር ክፍት ናቸው የሚል ነው የውጊያዎቹ መቀጠል ከምንም በላይ በህብረተሰቡ ላይ ከባድ ሰብአዊና ቁሳይ ጉዳት እያስከተለ ነው በመላ ሀገሪቱ የትራንስፖርት እንቅስቃሴዎችን እንደ ልብ ለማድረግ አልተቻለም በዚህ የተነሳም የመንግስት ሰፊ ትኩረት ጸጥታ ማስከበር ላይ ማረፍ ግድ ብሎታል ኢኮኖሚውም ቢሆን ፈታኝ ሁናቴ ውስጥ ከገባ ዋላ ብሏል። የኑሮ ውድነቱ ይበልጥ አሳሳቢ የሆነ መጥቷል በርካታ ትምህርት ቤቶች ዛሬም ድረስ ዝግናቸውም። ግብርም በተከፈለው ደረጃ ተዘዋውሮ መሰብሰብ እንዲሁ ከብዷል በተለይ የአማራ ክልል በዓመት ውስጥ ለመሰብሰብ ካቀደው ግብር ውስጥ የግማሽ ዓመቱ ሪፖርት ሲታይ እጅግ ዝቅተኛ ነው ይህም ከክልሉ ስላመጡት ጋር የተያዘ መሆኑን የክልሉ ባለስልጣናት ተናግረዋል እነዚህ ሁናቴዎች በድምር ውጤታቸው ሲታዩ የግጭቶቹና የውጊያዎቹ መቀጠል ሀገሪቱን ዋጋ እያስከፈሉ ስለመሆኑ በግልጽ ማሳያ ተደርጎ ይወሰዳሉ። ከዚህ ውጪ የድርቁና የራቦም ሁናቴ ሌላኛው ሀገራዊ ፈተና ነው። የውጭ እርዳታ አቅራቢዎች የተሰላቹ ይመስላሉ። የፌዴራሉ መንግስት እርዳታ እያቀረብ ሆነው ቢልም ዛሬም ድረስ ድረሱልን የሚሉ ድምጾች በርክተው ይሰማሉ ድርቁ በተለይ ከረሃብ ጋር ተያይዞ በትግራይ ክልል በኩል ሰዎች እየሞቱብን ነው የሚሉ ድምጾች ደግመው ደጋግመው ይሰማሉ የፌዴራሉ መንግስት ድርቅ እንጂ ረሃብ የለም ብለዋል በዚህ ሂደት ውስጥ የቀጣዩን ዓመት ምርት የበለጠ ለማሻሻል በሚል መንግሥት ቀድሞ ማዳበሪያ ወደ ሀገር ውስጥ ያስገባ መሆኑ ተሰምተዋል ከዚህ ጋር ተያይዞ የሚነሳው ጥያቄ በሀገሪቱ የተሟላ ሰላም በሌለበት ሁናቴ ማዳበሪያም በምን መልኩ አደሩ ማድረስ ይቻላል የአፈር ማዳበሪያ የደረሰው ሳርሷአድር ሰላም በሌለበት ሁናቴ እንደምን አፈር ገፍቶ እህል ለማፍራት ይቻሏል የሚል ጥያቄ ይነሳል ባለፈው ዓመት በተከሰተው የማዳበሪያ ጥረት ሌላኛው ፈተና የነበረው ማዳበሪያውን ላርሶ አደሩ የማከፋፈሉ ተግባር ነበር ችግሩ ያጋጠመው ደግሞ በነበረው የሰላም ነው አጋጣሚውን ተጠቅመው በማዳበሪያ ማጓጓዝ ሂደት ውስጥ የዘረፋ ተሳትፎ ያደርጉ አካላት አሉ እነዚህ ሁናቴዎች በመንግስት በኩል በይፋ ይነገሩ እንጂ በዚህ ዓመት የሀገሪቱ ምርታማነት ላይ ያደረሱት ጉዳት በቀላሉ የሚታይ አይደለም ካለፈው ዓመት አንጻር የዘንድሮ የሀገሪቱ የሰላም ጥውት በእርግጥ የተሸመተውን ማዳበሪያ ለማድረስ ምን ያህል ያስችላል የሚል ጥያቄ ይነሳል አሁን ባለው ሁናቴ በፌዴራሉ መንግስት አመራሮችም ሆነ በአማራ ክልል ባለስልጣናት በኩል የተፈጠሩትን ችግሮች ተቆጣጥረናቸዋል የሚለው ጉዳይ ተደጋግሞ ይነገራል በኦሮሚያ ክልልም ቢሆን እንደርዛው ነው የአማራ ክልልን የጸጥታ ችግር ከመሰረቱ ለመፍታት የሀገር መከላከያ ሥራይት በወሰደውና የወሰደ በሚገኘው የሕግ ማስከበር ሥራ የተደቀነውን አደጋ መከላከል ተችሏል ሲሉ የክልሉ ርዕሰ መስተዳድር አረጋ ከበደ በዛሬ ሁለት ተናግረዋል ርዕሰ መስተዳድሩ ይህንን የተናገሩት በባህር ዳር ከተማ በተከፈተው የክልሉ ምክር ቤት ስድስተኛ ዙር ሦስተኛ ዓመት የሥራ ዘመን ሰባተኛ መደበኛ ጉባኤ ላይ ነው በመከላከያ በኩል በትናንትናው ሁለት ተመሳሳይ መረጃ ተጋርተዋል የስድስት ወራት የቅዳ አፈጻጸም ሪፖርት ያቀረቡት ርዕሰ መስተዳደር አረጋ ከበደ የክልሉን የጸጥታ ችግር ከመሰረቱ ለመፍታት በክልሉ መንግስት ጥያቄ መሰረት የሀገር መከላከያ ሰራዊት የህግ ማስከበር ስራውን እያከናወነ ይገኛል ብለዋል በዚህም የተደቀነውን አደጋ መከላከል ተችሏል ሲሉ አስረድተዋል የአማራ ክልልን የጽጥታ ውናት በዘላቂነት ለማጠናከር የክልሉን የጸጥታ መዋቅር አቅም የመገንባት የታጠቁ ኃይላት በመረጥ አዋጁ መሰረት በሰላም ጥሪ እንዲቀበሉ ማድረግ እንዲሁም ውጤታማ የህዝብ ውይይት እንዲካሄድ አድርገናል ብለዋል የክልሉ መንግስት ለሰላማዊ ፖለቲካ ትግል ቅድሚያ በመስጠት የሀሳብ ልዩነት ያላቸው ሰዎች በውይይትና ድርድር ሀሳባቸውን እንዲያቀርቡ ቅድሚያ ሰጥቶ ይሰራል ሲሉ ርዕሰ መስተዳድሩ አከል አድርገው ተናግረዋል